ማለት ሰብስክራይብ እንትሏን በተን ከተጫናችሁ በኋላ ዶላር ስትመጣ ከስር ዶላር ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳንሽ ባላለው ከኢትዮ ፕሮግራሚንግ። ፕሊስ ሰብስክራይብ፣ ላይክ፣ ሼር አድርጉልን። እዚህ ላይ ፖፕ ፖፕ ስንል አይተም ምናምን ይባላል፣ አያስፈልግም። ፖፕ ማለት የመጨረሻውን መደለት ነው። በቃ ቶፕ ላይ ያለችዋን መደለት ነው እና ምንም አያስቸግረንም ማለት ነው። ለምሳሌ እንደዚች ትሆን እና እዚህ ጋር ዳታ ቢኖረን 276 ቢኖረን ቶፕ እዚህ ጋር ቢሆን የመጨረሻው ዳታ ማለት ነው። ቶፕ ማለት የመጨረሻው ዳታ ያለበት። ይህ በጣም ሰፊ ሊሆን ይችላል፣ ስታቲክ አሬ ስለሆነ ብዙ ሰፊ ሊሆን ይችላል። ይህን ትተን ቶፕ ያለበት እዚህ ጋር ከሆነ ዴል ዴታ የምትል ቫሪያብል ኤክስ በሉት ዋይ፣ ምንም ችግር የለም። ስታክ ኦፍ ቶፕን እንሰጠዋለን። ስታክ ኦፍ ቶፕ፣ ስታክ ኦፍ ቶፕ፣ ቶፕ እዚህ ጋር ነው የስታኩ ቶፕ ላይ ያለው ወይም 0 1 2 ቶፕ 2 ነው ማለት ነው። ስለዚህ ስታክ ኦፍ 2 ማለት ነው። ስታክ ኦፍ 2 ስታክ ኦፍ 2 6 ቁጥርን እዚህ ላይ እናኖረዋለን። ቶፕን በአንድ እንቀንሰዋለን። ቶፕ እዚህ ጋር ነበር፣ 6 ልናጠፋው አይደለ? ቶፕ እዚህ ጋር ይመጣል ማለት ነው። በአንድ ቀነስ ነው። ስለዚህ እቺ እዚህ አይደለችም ማለት ነው። ከዛ ሪተርን ዴል ዴታ፣ ይቅርታ ሪተርን ዴል ዴታ፣ ዴል ዴታ 6 ነው። እቺም 6 ቁጥርን ሪተርን ፖፕ የተደረገው ዳታ ይሄው ነው የሚል እንግዲህ የሚቀበለው አካል እንደፈለገ ያድርገው ፈንክሽኑ እና መላክ ብቻ ስለሆነ ጉዳያችን እንላለን ማለት ነው። ስታክ ከስታኩ ላይ ሪሞቭ ተደረገ ማን 6። ለምንድነው ይሄ የተመረጠበት ምክንያት? ስታክ ነው የምትጠቀመው የቶፕ ነው ሪሞቭ የሚያደርገው። ኢዝ ኢት ሪሊ ዲሊትድ? ኖት ዲሊትድ፣ ኢትስ ሲምፕል ሎጂካል እንትን ቴክኒካል መሆን ነው እንጂ አሬ እንዳለ ይዞ ነው የሚቀመጠው፣ ራሙ ላይ እንዳለ ነው የሚቀመጠው ማለት ነው። ስለዚህ ይችኛው እንዳለች አለች እዛ ውስጥ፣ ግን የዚህ የስታኩ ፓርት አይደለችም። ሜሞሪውን ይዞ ዝም ብሎ ይቀመጣል፣ ያልተመዘገበ ቦታ በ ዝም ብሎ ራም ላይም ጨረቃ ቤት አለ ማለት ነው፣ እንደዛ ይቀመጣል ማለት ነው። ስለዚህ በዚህ ወይ ነው ሪሙቭ የምናደርገው ወይም ፖፕ የምናደርገው የሚለው መልዕክት እናስተላልፋለን። በድጋሚ ይህ ኢትዮ ፕሮግራም ግን ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። ባይ ባይ።